ኢትዮጵያ የብር ኖት በመቀየሯ 6.2 ሚሊዮን ዜጎች አዲስ የባንክ ሂሳብ ደብተር እንዲከፍቱ ማድረግ ማስቻሉን ጠቅላይ ሚኒስትር አብይ አህመድ አስታወቁ። በዚህም ከመደበኛው ቁጠባ በተጨማሪ 98 ቢሊዮን ብር በባንኮች እንዲቆጠብ መደረጉን ነው የተናገሩት። 98 ቢሊዮን ብር ሴቭ አድርገዋል። 98 ማለት 100 ቢሊዮን ብር ተጨማሪ ሴቭ ተደርጓል ማለት ነው። በብር ኖት ምክንያት ያገኘናቸው ሰፋፊ ነገሮች ያሉ እኛም እናቃቸው በኢኮኖሚ ላይ ኢምፓክት ያመጡ ቢኖሩም በቀላሉ እንኳን አካውንት የከፈተው ሰው ቁጥርና ሴቭ ያደረግነው ገንዘብን ስንመለከት በአጭር ጊዜ ውስጥ አርሶ አደሮቻችን አካውንት የከፈቱ ወደ ባንክ ስርዓት እንዲገቡ ካሽ ማስቀመጥ እንዲቀር በር የሚከፍቱ ነው አግኝተነዋል። ከዚህ ውጪ የገንዘብ ኖት ቅያሬውን ተከትሎ ባንኮች አጠቃላይ የሰበሰቡትና ያበደሩት የገንዘብ መጠንም እንደጨመረ ጠቅላይ ሚኒስትሩ ገልጸዋል። በዚህም ባለፉት 6 ወራት ብቻ ባንኮች 1.2 ትሪሊዮን ብር መሰብሰባቸውን ያነሱት ጠቅላይ ሚኒስትሩ ይህም ለኢንቨስትመንትና ለብድር አቅርቦት ቁልፍ ሚና እንደሚኖረው ተናግረዋል። በ2010 ባንኮች አጠቃላይ የኢትዮጵያ ባንኮች 730 ቢሊዮን ብር ነው የሰበሰቡት። ማንንም የውጭ ሀገር ሰው ማንንም የውጭ ሀገር ባንክ የኢትዮጵያን የባንክ የገንዘብ ዝውውር ሲለካ 730 ቢሊዮን ብር ማክሲመም ጣራው ነው ብሎ ነው የሚያስበው። በአመቱ በ2011 899 ቢሊዮን ብር ገባ። አምናት አስተውሶ ኮነ ሪፖርት ሳቀርብላችሁ ለመጀመሪያ ጊዜ 1 ትሪሊየን ገባን ብያችሁ ነበር። 1.04 ትሪሊየን ነው የገባ ነው አምና። ዘንድሮ በስድስት ወር ብቻ 1.2 ትሪሊየን ገብቷል። 200 ቢሊየን ተጨማሪ ገንዘብ ባንኮች ውስጥ ተከማችቷል ማለት ነው። ይሄ ከፍተኛ እድገት ነው። የባንኮች ገቢ በመጨመሩ የማበደር አቅማቸው እንዳደገ በማብራራት ባለፉት 6 ወራት ብቻ 155 ቢሊዮን ብር ብድር እንደሰጡና ከዚህም ውስጥ ለግል ዘርፉ 74% እንደተሰራጨም ጠቁመዋል። በ2010 170 በ2011 270 100 ቢሊዮን ብር ዲፈረንስ አለ ማለት ነው። አጠቃላይ ብድሩ ግን ይሄ ብቻ አይደለም። ለግል ሴክተር 70% ያስገባ ነው አምና፣ መንግስትን 30 አድርገን 45 የነበረው የግል 70% ገባ። ዘንድሮስ በስድስት ወር ብቻ 155 ቢሊዮን ብር ብድር ተለቋል። ከዚህ ውስጥ 74% የግል ነው። 74% የግል ነው ሲባል በቁጥር አስተካክለን የማንናገረው በርካታ ሰዎች የሥራ ዕድል አግኝተዋል ማለት ነው።